አዲስ አበባ ፖሊስ በሎጂስቲኩም በስነ ምግባርም በብቃትም በቁጥርም ሪፎርም መደረግ ይገባዋል። ይህንን ከተቋሙ ጋር በሚገባ ተነጋግረናል። ፖሊስ ለሁለት አካል እየተጠራ ሁለት አይነት ዳይሬክሽን እየተሰጠው ሊመራ አይችልም። ይህን ትላንትና በተነሳው ልክ ማየት ያስፈልጋል። እንግዲህ መነሻውን ታውቃላችሁ፣ ምርጫ 97 ያመጣው ነው። ምርጫ 97 አዲስ አበባ ላይ ተፎካካሪ ፓርቲ በማሸነፉ ምክንያት ፖሊስ ወደ ፌዴራል የሄደበት ሁኔታ አለ። የአቃቤ ሕግ ስልጣን፣ የፍርድ ቤት ስልጣን ወደዛ የሄደበት አለ። ከዛ በኋላ ደግሞ ተረሳ። አሁን ግን ይህንን ማስተካከል አለብን የሚል ከፌዴራል መንግስት ጋራም እየተነጋገርን ያለ ነው። ከጠቅላይ አቃቤ ሕግ ጋር እየተነጋገርን ነው። ይህንን ተግባራዊ ልናደርገው እንደምንችል በጎ ስራዎች መጀመራቸውን ለተከበረው ምክር ቤት ለማንሳት ፈልጌ ነው። ከተማው ራሱን የቻለ ጠንካራ የፖሊስ ኃይል ያስፈልጋል። እንኳን የሀገር ርዕሰ መዲና ይቅርና ሌሎችንም ከተሞችን በምንወስድ የሌሎች ሀገሮችንም ልምድ ስንወስድ የፖሊስ ኃይላቸው ምጥጥንና የህዝብ ብዛቱ የከተማው ስፋት ተሰልቶ ጥንቃቄ ተደርጎ በጀት ተመድቦለት ሎጂስቲክ ተመድቦለት በቂ የስልጠና ተቋማት ኖሮት ብቃት ያላቸው አሰልጣኝ ተመድበው ስነ ምግባራቸው፣ ብቃታቸው፣ አጠቃላይ ደግሞ ስብዕናቸውና ለስራ የሚያስፈልጋቸው ሎጂስቲክ እንዲሟላላቸው ይደረጋል።